ሰላም የኢትዮ ሚዲያ ተከታታዮች ዛሬ ዘንድላችሁ የቀረብነው እንዴት አርገን ከፍላሽ ቡት ማድረግ እንደምንችል ወይም ፍላሽን ቡተብል እንዴት ማድረግ እንችላለን የሚለው ነው ለማሳየት የምሞክረው። ያው ከዚህ በፊት ኦፕሬቲንግ ሲስተም ስንጭን ሞስትሊ የምንጠቀመው ሲዲዎችን ነው። and nowadays you can use flash ዲስኮችንም ደግሞ መጠቀም እንችላለን። ስለዚህ ፍላሽ ዲስኮችን እንዴት ቡተብል አርገን እንጠቀማለን የሚለው ለማሳየት ሞክራለሁ ማለት ነው። So here እዚች ጋር አንድ ፋይል አለች Windows Server 2008 ISO ፋይል ነው። ስለዚህ ለዚህ ቱቶሪያል ISO ፋይል ያስፈልገናል። any ISO ፋይል ሊሆን ይችላል Windows 7 or XP or any operating system ISO ፋይሉ ካላችሁ ይሄንን ቱቶሪያል ፕራክቲካሊ ኢምፕሊመንት ማድረግ ትችላላችሁ ማለት ነው። ስለዚህ ፍላሽን ቡተብል ለማድረግ ያው ኢንተርኔት ያስፈልገናል እና ከኢንተርኔት ምናወርደው ሶፍትዌር ይኖራል እሱም ሩፉስ ይባላል። ስለዚህ ጉግል ላይ ሩፉስ ብለን በመጻፍ በቀላሉ ዳውንሎድ ማድረግ እንችላለን ማለት ነው። ሂር ሩፉስ ሚለው ሊንክ አግኝተናል እዚህ ውስጥ እንገባለን። ሶ ይሄ ነው የምታዩት ሶፍትዌሩ በጣም ቀላል የሆነ ሶፍትዌር ነው። ስለዚህ እዚህ ጋር ሩፉስ 3.8 ምትሏን እናወርዳለን። ስለዚህ ሴቭ አደርገዋለሁ። ሶ እንደምታዩት ዳውንሎድ እያደረገ ነው። ሶ ናው ጨርሷል እንደምታዩት። ሶ እንከፍተዋለን። ሶ ኢንስቶል እናደርገዋለን። ሶ ኦንላይን ቼክ እንዲያደርግ የምትፈልጉ ከሆነ yes ትላላችሁ። I don't need it no። ስለዚህ አሁን እንደምታዩት ሩፉስን ኢንስቶል አድርጌያለሁ ማለት ነው። ሶ ኔክስት ያው ኢምፒቲ የሆነ ፍላሽ ዲስክ ብታዘጋጁ ጥሩ ይሆናል። ሶ ፋይል ካለው ግን ሙሉ ለሙሉ ሪሙቭ ያደርገዋል ማለት ነው። ያው ስታርት ስታደርጉት ማለት ነው አዳርጋችሁ ማለት ነው። ስለዚህ ነው ፍላሽ ዲስኬን አገናኛለሁ ከኮምፒውተሬ ጋር። ስለዚህ እንደምታዩት አውቶማቲካሊ እዚህ ጋር ዲቴክት አድርጎታል ፍላሽ ዲስኬን። ከዛ በኋላ እዚህ ጋር ሰሌክትን ክሊክ በማድረግ አድ ማድረግ እንችላለን አይሶ ፋይላችንን ማለት ነው። ያው የኔ ዴስክቶፕ ላይ ያለው እዚህ ጋር አይሶ ኢሜጅ ይላል ኦል ፋይል ትሉታላችሁ። ያው ዲስክ ኢሜጅም አይሶ ፋይልም ይሆናል ሁለቱም ማለት ነው። እዚያው እንደዚህ እንደምታዩት አድ አድርጎታል። ሶ አድ ካረገ በኋላ ስታርት ነው የምንለው። ሶ ዋርኒንግ ያሳያችኋል። ዋርኒንጉ ምንድነው? ያው ፋይል ካለ ዲስትሮይ እንደሚሆን ሶ ቅድሚያ ፋይሉን ወይ ባክአፕ እንድትይዙ ነው እዚህ ጋር አስክ እያደረገን ያለው። ሶ ኦኬ ላይ ክሊክ አደርጋለሁ። ስለዚህ እንደምታዩት ስታርት አድርጓል። የተወሰነ ደቂቃ ይቆያል። ሶ ናው እንደምታዩት እየጨረሰ ነው። ሶ ከጨረሰ በኋላ በማንኛውም መልኩ ፍላሽን የትኛውን ኮምፒውተር ላይ ልንጠቀምበት እንችላለን ማለት ነው ቡተብል አድርገን ማለት ነው። ስለዚህ እስቲ ኮምፒውተር ላይ እንሂድና ቼክ እናድርገው። ሶ እንደምታዩት Windows Server 2008 ሶ በምታዩት መልኩ ቡተብል ፍላሽ ክሬት ማድረግ ይችላል ማለት ነው። ስለዚህ ይሄ ለማንኛውም ኦፕሬቲንግ ሲስተም ISO ፋይል ወይም ዲስክ ኢሜጅ ፋይል ካላችሁ በዚህ በሩፈስ በመጠቀም ቡተብል ፍላሽ ክሬት ማድረግ ትችላላችሁ ማለት ነው። ያው የተለያዩ ሜተዶች ሊኖሩ ይችላሉ። እኔ ከነዛ ውስጥ አንዱ ሜተድ ነው ያሳየዋችሁ። ስለዚህ በዚህ መልኩ ቡተብል እያደረግን መጠቀም እንችላለን። በተጨማሪ ፍላሽ ዲስኩ ስፔሱ በዛ ያለ ስፔስ ካለው ፋይልም ሴቭ እያደረጋችሁ ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ ይሄ ፍላሽ
እንደ ኦፕሬቲንግ ሲስተም ስንፈልግ እየጫንበት በተጨማሪ ደግሞ ፋይልም ሴቭ እያደረግንበት ልንጠቀምበት እንችላለን ወይም ደግሞ ሪዘርቭ ፍላሽ ዲስክ ካለን ደግሞ አንዱን ቡተብል አርገን እንጠቀማለን አንዱን ደግሞ ፋይል ለመያዝ መጠቀም እንችላለን ማለት ነው ስለዚህ በዚህ መልክ ቡተብል ፍላሾችን ክሬት ማድረግ እንችላለን ማለት ነው ሶ የዛሬ ቱቶሪያሌን በዚህ ጨርሻለሁ ፔጃችንን ላይክ ሰብስክራይብ ማድረጋችሁን አትርሱ አመሰግናለሁ